ሰላም ሰላም፣ ጤና ይስጥልኝ ውድና የተከበራችሁ የመስኪዬ ቻናል ቤተሰቦች፣ የበረከት ቤተሰቦች እንዴት ናችሁ? ደህና ናችሁ? ሰላም ናቸው? እኔ ያለው እግዚአብሔር ይመስገን። ዛሬ ደግሞ አዲስ ይዤ መጥቻለሁ ማለት ነው። ይህስ ምንድን ነው? አደም ሻይ፣ የአደም ሻይ አሰራር እንዴት እንደሆነ እናሳያችሁ ይዤ መጥቻለሁ ማለት ነው። እዚህ ጋር ሮብ አለ እና እዚህ ጋር ደግሞ በርበሬና ጨው፣ ቀይ በርበሬ፣ ጥቁር በርበሬ አለ። እዚህ ጋር ደግሞ ማጄ ሼርዚ አለ ማለት ነው። እሺ ሮቡን እዚህ ውስጥ እንጨምራለን። ቤተዘመድ እነዚህ ነው የሚቀርባቸው። እሺ እዚህ ጋር ደግሞ ይህንን እጨምርበታለሁ ማለት ነው ቤተዘመድ። ከዛ ይህንን እጨምርበታለሁ እና ይህንን እናማስለዋለን ማለት ነው ቤተዘመድ። ትንሽ ጊዜ እናማስለዋለን። ከዛም በኋላ እንጥደዋለን ማለት ነው ቤተሰቦች። በጣም አሪፍና ቆንጆ አሰራር ነው። በጣም ደስ ይላል። ያኔ እንግዲህ ውሃው በቂ ነው። የወፈረ የሚቀጠምን ነገር የለም። ይሄኛውን እና ፍቅሱ ከፈላ በኋላ ከዛ አደም ሻዩን እንጨምርበታለን ማለት ነው ቤተሰብ፣ ቤተዘመድ፣ ቤተወገን ሻይ ላይ ሳብስክራይብ እያደረጋችሁ እስኪ ያሳድጉ ነው አይከፈልበትም። የሚወደው ስወዳችሁ በፍቅር እሺ፣ ስወዳችሁ በፍቅር አይከፈልበትም። እና ትንሽ ውሃ ልጨምርበት እና ደግሞ ውሃ ጨምርበታለሁ ትንሽ፣ ምክንያቱም እንዳይወፈርብን በቂ ነው። ከዚህ በላይ አንጨምርም። በቃ ይሄ ራሱ በቂ ነው ማለት ነው ቤተዘመድ። በጣም ቆንጆ ነው፣ አሪፍ ነው። ደስ እንደሚላችሁ ተስፋ እናደርጋለን። እንግዲህ ጥሩ አድርጎ ነው አሁን ይሁላችሁ ቤተዘመድ ማለት ነው። እንግዲህ እንደዚህ እየፈላ ማለት ነው ቤተዘመድ፣ ቤተወገን እና እንደዚህ ነው ማለት ነው። ልጆቹ እያስቸገሩ ስለሆነ ነው። ትልቆቹ ትንሽ ሆኑ፣ ትንሾች ትልቅ ሆኑ ማለት ነው ቤተዘመድ። እና ይኸው እንደፈላ እየፈላ ነው ውዶች፣ እያደረጉኝ ስለሆነ ነው። እሺ ውዶች፣ በርበሬ ትንሽ አብዝቼበታለሁ ማለት ነው። አያቃጥልም። እሺ የሚያቃጥል አይደለም። ስለዚህ ምንም ችግር የለውም ማለት ነው። አሁን ከዚህ ትንሽ በሰል ሲል እንዴት አድርጌ ብሎ እሺ፣ ትንሽ ቆይቼ ደግሞ አደም ሻይ እጨምርበታለሁ። እሺ ውዶቼ፣ ይሄ ቤተሰብ እንደምትመለከቱት አደም ሻይ በጣም የሚያደክምና አድካሚ ስራ ማለት ይሄ አድካሚ ስራ ማለት ነው። በጣም አድካሚ ስራ ባለው ይሄ እና እዚህ ጋር ደግሞ በስሏል። ሼርያውን በስሏል። በቃ ብዙ ወተቱ ታውቋል። እንደዚህ ጨምረዋል ማለት ነው። ይሄ ጌታ ነው። የሚወፍርም የለም ይቀጥላል። በጣም አሪፍ ነው። እራሱ ደግሞ በራሱ ምክንያት ይወፍራል። እሺ ውዶች፣ በራሱ ይወፍራል። በጣም ካማሰል ነው ደግሞ እንትን ስጋው እንትን ይለቃል፣ ቤቱ ይለቅና ስጋው ይታያል ማለት ነው። ስለዚህ ቀስ እያለ በጣም አሪፍ ቆንጆ ምግብ እንደምትወዱት ደግሞ ተስፋ አደርጋለሁ። ስወዳችሁ ሳፈቅራችሁ ደግሞ ሼር ላይ አድርጉ። ጧጧ እስኪ አድርጉ በማለታችሁ ጥሩ አድርጉ ማለት ነው። እሺ ስንወዳችሁ እና
እንደግ ትንሽ ትንሽ እንኳን ሀገራችን ሄደን እንዳደረገ ምን ስታውቃላችሁ አገር ድብርት ይለቃሉ። መዳም ኩሽና ሆነ መኪና ካዘጋጅን ኢትዮጵያ ከሄድን ደግሞ እንደዛ በትክክል የሚሆን ስራ ነበርን ተስፋ እናደርጋለን። እሺ ያው እንደምትመለከቱ እንግዲህ በስራ ላይ ያቸው ትንሽም አይደለም አልወፈርም ቀጠል እንደዚህ ማድረግ ሻለች ወዶች እንግዲህ የሰውዬዎች አሰራር የሰው ልጅ እንደዚህ ቃል ቀጠና አልወፈረም መካከለኛ ማለት ነገሪቱ ግን በስመ እሺ ስላችሁ መስለ እንደዛ ነው ናቸው። ቤተሰብ እንደወንበ ላይ ደረጋችሁ ጥሩ ጥሩ እስኪ ዝም ወዳችሁ ነገር እሺ ብታመስለው አይደርስም። ቆንጆ አልቋል ማለት ነው። እና ምንም የጎደለው ነገር የለም። ወዶቼ በስሏል።